የአፍሪካ የመድረክ ባለሙያዎች ማህበር ፕሬዚዳንት ነ የአፍሪካ ይጠቅላለሁ ዚምባብዌ ሄደ የሆነውን እስኪ አጫውታኝ የአይቲአይ የዚህ ኢንተርናሽናል የአፍሪካ ሪፕሬዘንታቲቭ ሆኝ ከተመረጥኩ በኋላ አንድ ወርክሾፕ ዚምባብዌ ይካሄዳል ቴትር ፎር ዲቨሎፕመንት የሚባል እሱ እኛ በትንሽ ተሰርቶበታል ግን ትልቅ ጠቃሚ ነገር ነው ለዲቨሎፕመንት ላለመስማማት ለግጭት ማስታረቂያ ለድልድይ መስራት ምናምን የሚረዳ ነው እና እዛ በሄድኩበት ጊዜ እዛ እዛ ሄድ ተባልኩ ሪሶርስ ፐርሰን ሁን ተብዬ ሪሶርስ ፐርሰን ሆኜ ለአንድ ወር ያህል ነው እንግዲህ እንትኑ ወርክሾፑ አብራር አብዶ ነበረ ከኔ ጋር አብራር ሄዶ ነበረ ሌላም ሰው ሄደ ነበር መሰለኝ አላስታውስም። አብራር እንግዲህ አገር ፍቅርን ወክሎን አይደለም ኢትዮጵያን ወክሎን የመጣ እኔ ደግሞ አፍሪካን ወክዬ ነው ሄድኩት ስለዚህ ዝም ሳይ እነዚህ ሪሶርስ ፐርሰን ተብለው ከእንግሊዝ ከአሜሪካን ከፈረንሳይ የመጡት በሙሉ እኛንን ወርክሾፕን የምናካሄደው እነሱ ቁጭ ብለው ይጽፋሉ ከዛ በኋላ ዶክትሬታቸውን ያገኛሉ ስለዚህ አንድ ቀን ራት ላይ እኔ ነገ አንደኛችንም ተነስተን አዘ ሪሶርስ ፐርሰን አናስተምርም እነዚህ ሰዎች ያስተምሩ ምክንያቱም እነሱ እንደዚህ እያደረጉ ነው እኮ ብዬ ትንሽ አድማ ቤጤ አደረግን ጠዋት ማን ነው ተረኛ ሲባል ማን አይወጣም ዝም አሉ ምን ሆናቸዋል ከእናንተ መል ማን ዝም በኋላ ሚስተር ሸቱ አንተ ዩ ሪሶርስ ኖት ሚ ምሄር ቱር አልኳቸው ሌትሚ ሲ ዋ በዚህ ተካረር አቆምን ወርክሾፕ ወርክሾፑ ቆመ ንትን መልእክት ተላከ ለዩኔስኮ የዩኔስኮ ሴክረታሪ ጀኔራል ቲይ የአቲይ ሴክረታሪ ጀኔራል መጣ ምንድን ነው ችግሩ እንዲህ እንዲህ ነው ና እኛ ለምንድን ነው አገልግሎት እነሱ ዲግሪያቸውን ሊሰሩ እኛ ዲግሪ መጨመር እንፈልጋለን ለደሞዛችን ይጠቅመናል እንደውም እኛ ማህበር ማቋቋም እንፈልጋለን እንግዲህ ማህበር ለማቋቋም አልጄሪያ አንድ ጊዜ ሞክረን አልተሳካም ከዛ በኋላ ፌስታክ 77 የሚባል ትልቅ ፌስቲቫል በዚሁ ናይጄሪያ ተደርጎ መጨረሻ ጫፏ ላይ ስንደርስ በአውሮፕላን አደጋ የና የምናምን ሀገር አርቲስቶች ተቋረጠ አሁን ግን እዚህ ሊሳካልን ሆነ ይሄ የአይቲአይ ሴክሬታሪ ጀነራል ባለሙያዎች ቀጥሮ መተዳደሪያ ደንብ ጽፎ ምርጫው እንዴት እንደሚካሄድ ምናምን ምናምን አዘጋጅቶ ለኔ ሰቶኝ ሄደ ሰቶኝ ገንዘብን ተፈቀደልን ከዛ በሉ እንግዲህ ነገ ከእያንዳንዱ አገር አንዳንድ ሰው እንዲመጣ ከውጭ የመጣን ወርክሾፕ ፓርቲስፐትስ ግን ሁላችንም እንገባለን ብለን ገባን እዛ ገብታን እየተነጋገርን እያለ የዝምባዌ አስመራጭ ኮሚቴ አሉኝ ስለዚህ ሁለት ነጮች ሶስት ነጮች ሁለት ወንዶችና አንድ ሴት መተቆጭ ብለል ዛ ውስጥ እና አልገባኝ ምን እንደሆነ ይሄ የእኛ ወርክሾፕ ነው የእኛ ምርጫ ነው እና የመጣንበትን ሀገር እንተዋወቅ ከነ ስንታወቅ ስንታወቅ እነዛ ተነሱ እንግዲህ እኛም ፓትሪየትስ ነን ኤክስፓትሪየትስ የዝምባብዌ ተወላጆች ነን ዝምባዌ በዚህ ብዙ ብዙ ማአት ነው የወረዱብኝ ነጮች ዝምባዌ ዳዝን ታበ ዋይት ዶተር ርሳን አልኳቸው የላትም እና እኔ እናንተን ልቀበል አልችልም ሲባል ተጨበጨበ ወጡ እነሱ እዚህ ላይ በጣም የሚያሳዝንሽ ነገር የዝምባዌ ጥቁር ዝምባዌ ተወካዮችም አብረው ወጡ ከነዛ ጋር እኛ ደግሞ ዝምባዌ አዲስ ነፃ የወጣች ሀገር ስለሆነች ትልቅ ኦፖርቹኒቲ እንዲሆናት ብለን የዝምባዌውን ተወካይ ፕሬዚደንት አድርገን ልንመርጥ ነው የተነጋገ ነው ወጣ ጥሎ ምን ታደርጊዋለሽ ተመለስ ብዬ ብለምነው ብለምነው ነው አልችልም አለኝ ኦኬ እንግዲህ ገባሁና ሶፋር ሄደናል አሁን ግን ባለው ሁኔታ መቀጠል ስለማንችል ን ሀፍቱ ሳይ ዘሚቲንግ ዞቨር ስል አይቆምም አሉ እኔ አስመራጭ ኮሚቴ ነኝ እንግዲህና በዛው እንድንቀጥል ነው የፈለግኩት ፔኒና ምላማ የምትባል የዳር ሰላም ዩኒቨርሲቲ ምክትል ፕሬዚደንት ነች ተነሳች አምስት ደቂቃ ንግግር አደረገች እዚያ ሀገር መታ ነበር ያለውን የቲያትር ጉልበትና ሀይል በቋንቋችን የምንጽፍ በቋንቋችን የምንተውል በቋንቋችን የምንናገር መሆናችንን አንድ ቲያትር መድረክ ላይ አምስት ዓመት ሊሄድ እንደሚችል ይህን ሁሉ እና ቸከቸር አስመራጭ ኮሚኒቲ ውረድ አለች ወረድኩ ወረድኩና ተቀመጥኩ ዛ እና ተነስታ አሁን እኔ ሰው መጠቆም ንፈልጋለሁ ፕሬዚዳንታችን መሆን የሚችል አለች ሰብሳቢ ተመርጦ ነበረ ጠቆም ያሏት እሸቱን እጠቁማለሁ አለች እኔ ብጮ ብንጣጣ ምናምን የሚሰማኝ የለም ተጨበጨበ ምናም በቃ ጸሀፊ ንምረጥ ተባለ ጸሀፊ ደግሞ ዳንኤል ላቦን የሚባል እሱ ምክትል ፕሬዚዳንት የሂሳብ ሹም ሰብሳቢ ሆነን ከተመረጥን በኋላ በተሰጠን መመሪያ መሰረት የሚደረገው አደረግ ወዲያው አርማ ያለው ወረቀት አሳተመልን ወዲያው ለሀገሩ የትምህርት የባህል ሚኒስቴሮች በሙሉ ሰርኩላር በዩኔስኮ በኩል ተላለፈ ለኢትዮጵያ ባህል ሚኒስቴርም ደረሰ ከዛ ባህል ሚኒስቴር ያለው የጥበባት ላፊ የሥነ ጥበባት መምሪያ ኃላፊ የነበረው ሰውዬ ብቻውን እንደፈለገ እየሄደ ለፈለገው ጊዜ እየቆየ የሚመረጽበት ምክንያት ስለሌለ ይሄ ተቀባይነት እንዲያጣና ሌላ ሰው እንድትመርጡ ብሎ ጻፈ ጠቅላይ ሚኒስትሩ ማለት ሚኒስትሩንም አላማከረ ይሄ ደብዳቤ አይቲአይ ሲደርስ ፈረንሳይ ሀገር ለእኔ ፎርወርድ አደረጉልኝ ይውትና ይህንን ምንም መልስ ልሰጥ አልችልም አልኳቸው በደብዳቤ ራሴን ዲፌንድ ማድረግ አልችልም ምናምን ስል ኦኬ ለላቦን ላኩለ ተባለ ዳንኤል ላቦል በጣም ግትር የሆነ ተንኮለኛ ነው በሙያው ደግሞ ኤክሰለንት እንት ያለው ጉልበት ያለው እና ፎር ዩር አንደርስታንዲንግ ያለውን ነው ምነግርሽ በቃሌ ነው ማቀው ፎር ዩር አንደርስታንዲንግ ሚኒስትሪ ኦፍ ካልቸር ኢትዮጵያ ደበበ ኢዝ ኖት ኤሌክትድ ቢካዝ ሂዝ አን ኢትዮጵያን ሂዝ ኤሌክትድ ቢካዝ ኦፍ ሂዝ ታለንት ታንክ ዩ አድሬስ ኦሪል ፕሮብሌምስ ቱ ብሎ እና ከዛ በኋላ ቀጠለ ሁለተኛው ምርጫ ሶተኛ ምርጫ አራተኛ ምርጫ በቃኛ ላይ ታየርድ ጥሩ ጥሩ ስራዎች ሰርተናል ኒውዮርክ ሄደን ወርክሾፕ ሰተናል ዝምባብዌ ደግሞ ሄደን ሁለት ነገዶች አንዱ በቀኝ ነው ያለው አንዱ በግራ ነው ከመንገድ ከአውራ ጎዳናው ቀኝና ግራ ላይ ያሉ አይስማሙም ስለዚህ ወንዙን ተሻግሮ ለመሄድ ሀሞክ ላይ ነው የሚሄዱት ሃሞክ ማለት በገመድ የሚሰራ ድልድይ እና በጣም ረዥም ነው መሀል ደርሼ ከሄድኩ በኋላ በአካቸው ነፍስ በምታወጡት ነገር አውጡኛል ኩኔ ዞረብኝ በኋላ ደግፎ ምን ብለው ነው ያሳለፉኝ ምርት በደረሰ ጊዜ አትክልቶቻቸውን ለማምጣት ወደዛ ሲሄዱ በትንሹ በአመት 1213 ሰው ይሞታል ንፋስ ይነሳና ሃሞኩን ይገለብጠዋል እና እነዚህን ሰዎች ቲያትር አስታርቋሉን ከዚያ እንግዲህ እዛ ሄድን እዛ ሄድን መጀመሪያ ያለውን ባህል ጠየቅን ሁለት የጎሳ መሪዎች አሉ አንዱን የጎሳ መሪ ቀድመሽ ካነጋገርሽ ይሄኛው አያነጋግርሽም ስዋታር ጎይንትዱ ከዛ ሀሳብ መጣ እዛ አካባቢው ትራፊክ ጽበት ቤት ሄድንና መንገዱን ለግማሽ ቀን ዝጉልናል መንገዱ ተዘጋ የእኛ ድንኳን መንገዱ ላይ ተተከለ ከዛ ሁለቱንም ጠራ ናቸው ሁለቱን አንድማማቾች ተዳርቀው ነው የሚኖሩት የአንደኛውን ወንድም ምርት እህል ጎርፍ መጥቶ ሊያፈርሰው ነው የግድ ከዛ ከወንድም የሚየው ጋር መንገድ አግኝቶ መኪናው ሲሚንቶ ማድረስ አለበት እዚ እና ይህን ሲሚንቶ ካላደረሰ የዚህ ሰውዬ ቤተሰብ በሙሉ መሞቱ ነው እና ይሄ ሰውዬ ይሙት ብላችሁ ትፈርዳላችሁ ስንል አለ አንድ ሰው የተነስተ ስቶሪ አስረዳ ነው ታልረቁ ድልድዩ የት ጋር እንደሚሰራ ለመወሰን ነው እዛ ሴል ነው እሱ ጋር ሄድም ይላል በዛ ድልድይ አላልፍም ይሄም አሁን ግን ድልድይ ተጀመረ ኦኬ እንግዳው ይሄ ፕሮብሌም የመንግስት ፕሮብሌም አይደለም የእናንተ የዚህ አካባቢ ህዝብ ፕሮብሌም ነው ነርሻ ሚኒስቴሩ ደውል ከዛ በኋላ ሲሚንቶና ጠጠር ምናምን የሚያስፈልገውን ያመጣልናል አልሻ ተስማሙ ደወል አላምንም ብሎ ሚኒስትሩ ወኪል አላክም ራሱ መጣ ሲያዩ ኦሬዲ ቢዚ ነው ሰው ሲሚንቶ ሲመጣላቸው ገጣጠሙ ድልድዩ ተሰራ እዛ እና እንዲህ አይነት ነገሮች የሚሰሩበት ነው የነበረው ያ ማህበር ግን ጊዜው በቃ መሰለኝ አፍሪካ ሀገራት እየደከሙ እየደከሙ ሄዱ ከወጋ ንጋቱ ጋር ከልጅነት እስከ እውቀት አብራችሁ ነበራችሁ አልተለያያችሁ አዎ ዘመዳሞች ጓደኛሞች አብሮ አደገ እስከ መጨረሻ ታሞ እስከ ድረስ አብረን ነበር ሲሞት ምን ተሰማ በቃ ባዶ ቀረዋ አሁንም የለኝ ምንም እንደ ጋየው ሳልነግረው ችግሬን የሚያውቅልኝ ሰው የለም እሱም ሳይነግረኝ ነው የማውቅለት ብዙ ሰው ይሄ ላይ ይችላል ግን አብሮኝ የኖረ ወንድ ወጋየሁ በተፈጥሮ ስጋ አይበላም። እኛ ቤት ሲመጣ ግን የእኔ አባቴ ግድ ያበለዋል እስከዚህ ነው መቀራረባችን አለጊዜው ነው የሞተው ኢትዮጵያ መድረክ ደግሞ ትልቅ ባለሙያ ያጣቸው ምንም ጥያቄ የለውም ስዕል መሰብሰብ ትወዳለ ሲባል ሰምቼ ነበር እነዚህ ኦሪጂናል ስራዎች ናቸው ይሄ እሸቱ ጥሩነ ነው ይሄ ብሩክ ልጅ ከጎንደር መጥቶ እዚህ ዩኒቨርሲቲ ውስጥ ኤግዚቢሽን ያደርግ ነበር እዛ ተገናኝተን ይሄ ስዕል እዛ ነበረ እንዲ ዝንብዬ ብችል ልገዛው ነው ምን ያህል ነው ዋጋው አልኩት በጣም ከፍ አረገብኝ 35 ሺ ብር ነው ሌላ ጊዜ ግድ የለም ለማወቅ ነው ዝም ብዬ ነው ዋጋውን ብዬ መጣ ከሁለት ዓመት በኋላ አሁን ተመልሰው ሲመጣ ይህንን ስዕል ቤቴ ድረስ ይዞል መጣ እቺ ታች ያለችው የስዩም ማያኖ ነች እና ስዩም በጥበብ የሰራው የመጀመሪያው ሙከራው ነው ጥበብ ነው እና እሱ ብቻ ይመስለኛል የሚያቅ ያለው ይሄ ደግሞ ከወደቁ ብረታ ብረቶች ሰብስቦ የሚሰራ ሰው ነው ይሄ የስዩ ማያ ነው ነው ይሄ ሃንገሪ በመማርበት ጊዜ ማዳች ቲያትር የሚባል ናሽናል ቲያትራቸው ነው እና እዛ ውስጥ አውሎ ንፋስ የሚል ቲያትር ስንሰራ እዛ ያለ አንድ ባለሙያ የቲያትር ባለሙያ ነው ወደደኝ በቃ እና ባክ ፖርትሬት ተህል ስረዋለ ይሻልኩ የአበሻ ልብስ ስንሰራ ለዚህ ነው ሴት አርጊው ነበር የምትነግር ይልኝ የውልቅጤ ዩኒቨርሲቲ አንድ ጊዜ ጋብዞኝ ሄጄ ነበር ስገባ የትያትር ቤቱ አዳራሽ ላይ የጋይ ጸጋ ይሄ ጋቢ ለብሶ እንዲህ ብሎ የተነሳ ፎቶግራፍ በትልቁ ተሰርቶ ግርግዳውን ሞልቶታል በቃ እንደብደት አድርገኝ እና ማን የሰራው ስለው አንድ ተማሪ ነው እዚህ ያለ ተማሪ አለኝ እሺ አልኩ በኋላ ለዲሬክተሩ ግን እንደ ይሄ ነገር እንደዚሁ ክፍትን ሲሆን ንፋስም ዝናብም ከዘነበ ሊበላይ ስለሚችል በማይካ ብታሰሩት ብየው ነበር አሰራው ሰውየው የስክንድር አለኝ እስክንድር ቦጎሲያን እንግዲህ ውጭ ሀገር ተምሮ እንደጨረሰ ከነጋሽ ገብረ ክርስቶስ ደስታ ጋር እና ከሌሎችም ሌሎች ሰአሌዎች ጋር በጣም ቀረቤታ ስለነበረው ይህን ስዕል ኤግዚቢሽን ላይ አቅርቦት ነበር እስክንድር ባክና አንድ ስዕል ልግዛ አልኩት ይህን ግዛኛለን መቶ አምሳ ብር እሺ አልኩ ከዚያ እንግዲህ አንድ ቀን ልንጠጣ ስንሄድ የእሱን ሜኔንም ሂሳብ ከፍላለሁ ቀንሳለሁ ራት ልበላ ስ ምሳ ልበላ ስ ሲገር ጨረስክ እንዴ ዛኔ ስ አምሳ ብራ ሊሊስት ከፈለግከ ልኩት አሁን ነው እንደስ ያልኩት መጨረሻ ላይ አሜሪካን ሀገር ሲያገኘ ቶ አለኝ ልግዛህ አለኝ ሚሊዮንም ብትሰጠኝ አልሸጥልን ምክንያቱም ይሄ እኔ አደለማሆን የቤተሰብ ነው ልጆቼ የልጅ ልጆቼ እየተወራረሱ የሚቀጥሉበት ነው ና አልሸጥልን አትልፋ አልኩት ብዙም ጊዜ አልቀየ እሱም ሞተ ዲሆን ጋሽ ገቤ ኢትዮጵያን ኢትዮጵያዊነትን እንት ትገልጠዋለ ለእኔ አርማ ነው ኢትዮጵያዊነት ትልቅነቴ ነው ከፈሯ ላይ የበቀለውን የበላውባት ሀገር ነች እትብቴ የተቆረጠና የተቀበረባት ቦታ ነች ስሙትም የምቀበርባት ተሸክማኝ የኖረች ሀገሬ ኢትዮጵያ ነች ለእኔ ከደምና ካጥንት ጋር የተዋደች ነች ከተወለድኩበትን ቦታ ሲጠይቁኝም ኢትዮጵያ ውስጥ መወለደን ብቻ ነው የምናገረው እና ኢትዮጵያ ስል ለእኔ አለሜ ነች ከየትኛውም ሀገር የበለጠ መወዳት ኢትዮጵያ ነው ለምን የኔ ስለሆነች የምታጎራኝ አልቀኝም ብላ ጠላቷን ድል ያደረገች ሀገር ነች ደጋግመው ሲመቱ ሲመጡባት ደጋግማ የቅሌት ሸማ እያለበሰች የመለሰች የልጆቹ ሀገር ነች እና እችን ኢትዮጵያ የጠላት ይጠላ እንደዚህ ነው ምለው ወደ ፖለቲካዊ እንቅስቃሴ የገባህበትን እና በይፋ የተቀላቀልክበትን ጊዜ እስቲ አስታውሰን ቀስተ ደመና የሚባል ሌሎችን ያሉትን ፓርቲዎች አስታርቆ በአንድ ጥላ ስር ተወዳድረው ኢህአዴግን እንዲያሸንፉ የተዋቀረ ነው መስፍን ነበረበት ሽመልስ ተክለ ጻድቅ ነበረበት እነሱ ሀያ ሁለት ማዞሪያ ያለች አንድ ሆቴል እየተገናኙ የጠነሰሱ ጥንስስ ነው እና አሜሪካን ሀገር እያለው አለም አንድ መጽሐፍ ይዛ መጣች ነፃነትን የማያውቅ ነፃ ውጭ የሚል ያለን መጽሐፍ እና አነበብኩት ቆንጮ መጽሐፍ ነው እነዚህ ሰዎች የተቋቋሙት የትናዩ ብጅ ስጠይቅ አውሎስ ሆስፒታል አካባቢ ነው ቢሯቸው እሻልኩ ከዛ አዲስ አበባ ገባ በማግስት እዛ ሄድኩ እሺ መልስ ተክለ ጻድቅ እንኳን ደና መጣ ስንጠብቅ ምን እንድ ነው የምትጠብቁኝ እንዴ ከእኛ ጋር እንድትወዳ ረባክን ያልወድም ደስ ነገር ተወኝ ምናምን ልቤ ግን ፈልጓል ፓርቲ አለመሆኑ ደግሞ ደስ ብሎኛል ለምን ኢህአዴግን ማሸነፍ እንችላለን ትንሽ እንደቆየን ቡና ጋብዞኝ እያለው ጋሽ መስፍን መጣ ኦ ደቤ መጣ ኮሽ በቃ ይኸው አስረክቤ የውጭ ግንኙነት ኃላፊነቱን ተቸግረን እንዲጋሽ ጋሽ መስፍን እኔ እኮ ገና አባል አልሆንኳችሁ ምን ጨነቀ ይሄ እኮ ፓርቲ አይደለም ሌሎችን የሚያስተባብር ነው ሲለኝ እሺ ካላችሁ እንግዲህ ያለ ፎርም አመጡልኝ ፎርም ሞላ የአባልነት ካርድ አወጣሁ አባል ሆንኩ ከዛ አባል ሆኜ እያለው እነዚህን አምስቱን አራቱን የፓርቲ መዋቅሮች አንድ ላይ አስታርቆ በአንድ ላይ ለማስታረቅ ስንት መከራ በላን አንዱን ሲል አንዱ አንዱ ዛ ሲል ያ ሁሉ ነገር አለፈና መጨረሻ ላይ ተስማሙ ተስማሙና በሉ ተፈራረሙ ሲባል አይ እናንተም እንደ ፓርቲ ተመዝግባችሁ አባሎች መልመላችሁ ካልመጣችሁ ይሄ ውል ይፈርሳላሉ አሁን እኮ አንዶ ራይሞላ የሚቀረው ጊዜ ምን ማለታቸው ነው ይደርሳል እሺ ተባለ አሁን እንግዲህ ወደ ፓርቲ ለመሄድ እንቅስቃሴ ተጀመረ በመጀመሪያ በሁሉም በመንግስትም በግልም ዩኒቨርሲቲ ሰው ውስጥ ያሉት ተማሪዎች ወጣቶችን ያዝን ሰው እየላክን በሚስጥር በሚስጥር እኛ ደግሞ የእኛ አባል እንዲሆኑ የምንፈልጋቸው የሚከፍል አባል የራሱ ፓርቲው የራሱ እንደሆነ የሚያምን እንደሱ እያልን እየነገርናቸው ሄደው ወጣቶች ዛ ነበሩ በእውነት ጎበዝ ጎበዝ ወጣቶች እነሱ አሟሉልን ቁጥሩን ከዛ የውድድር ፕሮግራም ነበር ቴሌቪዥንም ላይ ሬዲዮም ላይ እና ያንን ማን ነበር የሚሰራው ብርሃኑ ነጋና ልደቱ አያሌው ከዛ እነሱ ደበበይ ስሯሉና ለኔ ሰጥኝ ያንን ፕሮግራም ጀመርኩ እሱን መስራት እና የተነጋገር ነው የተስማማ ነው ምንድን ነው በምንም አይነት ኢህአዴ ለኢህአዴግ ጥያቄ መልስ በመስጠት አንከተልም እኛ የራሳችን እሹ ነው ማንሳት ያለብን አለበዛ እንደሱን ስንከተል ምንም አስተዋጽኦ አል ሞከርን ብዙ አድማጭ ተከታይ ያገኛል ሁሉም ኢንፎርሜሽን ይልክልን ጀመር የኢህአዴግ አባላት የሆኑ ይልኩልናል በሚስጥር ለእኛ ጥያቄ መነሳት አለበት ይሄን አላደረገም ኢህአዴግ ይህን አልሰራ የሚል አንዳንድ ጊዜ እዚህ ቤት መጥተው በሩ ለዘበኛ ጥለውልኝ ይሄዳሉ እንደዛ እንደዛ እያልን ብቻ ምን ይቻል በመጨረሻው ላይ የተደረሰበት ስምምነት ምን ሁሉም ድርጅቶች የየግል ፈቃዳቸውን መልሰው በአንድ ጥላ ስር እንዲደገራቸው የሂሳብ አካውንታችንን እንዲያመጡ ሲባል ሁሉም ሲያመጡ አንድ ድርጅት ብቻ የልደቷ እያለው ድርጅት ሰሙን ባልጠራ ደስ ላ ነበረ የእሱ ድርጅት ብቻ ሂሳብ ማልዘጋ ወዴትም አላስደረገም እና አልሰጥም አለ ቃል ገብታችሁ ሊ ነበር ይላል አንዴ እኔን ልታስመርጡ ምናምን ይላል ምንም አልሆነም ምርጫ ተካሄደ ምርጫ በሚካሄድበት ጊዜ እንግዲህ ብዙ ጣውረድ ብዙ መናቆር የነበረበት ነው አንደኛ ኢህአዴግ ፓርላማ ካልገባችሁ አልቀበላችሁም ይላል በዚህ በኩል ደሞኛ ቀድሞ በተደረገው ምልጫ የአዲስ አበባን በሙሉ ከአንድ ድምፅ በስተቀል በሙሉ አሸንፈናል አስረክቡን ብለን ሊረከቡ መጡ ሰዎች ሊረከቡ ሲመጣ ፓርላማ መግባታችሁን ካልፈረማቸው አናስረክባችሁም አሉ አንገባማል ፓርላማ ያም ሆኖ ግን ስብሰባ ጠርተን እንግባ አንግባ የሚለው ላይ ብዙ ብዙ ውይይት ተካሄደበት እኛን የመረጠን ህዝብ አለ እነሱ እንድንገባ የሚፈልጉ ከሆነ እንግባ የለም አትግቡ የሚሉን ከሆነ ደግሞ አንገባም ይሄ ነው ያለው አማራጭ በዚህ ውሳኔ ተደረሰ ይሄንንም ለማፍረስ ብዙ ጥረት ተደረገ በመጀመሪያ ኢንጂነር ሀይሉ ህክምና ስላለብኝ እኔ አሜሪካን ሀገር አልሄድም ከእናንተ ጋር የሚል አቋም ያዙ ፈቃደኛ ሆነው ምርጫ እንዲደረግ ምን መደረግ እንዳለበት ማየት መሄድ እንዳለበት ሁሉ አብረው ተቀምጠው የተወሰነውን ሁሉ አፈረሱት እነሱ ብዙ ተደግሞበታል ፈረሰ ስለዚህ ያ የእሳቸው ቦታ ክፍት እንዳለ ሆነው ምክትል ፕሬዚደንት ግን ያስፈልገናል ይባል መጣ ሲመጣ ብዙ ጭቅጭቅ ተካሄደ አሁንም ብዙን ትርቅ ተካሄደ ብዙ ተከናወነ በመጨረሻ ብርቱካን ሚደቅሳ ተመረጠች የባሰሆነ እግሁ ሁሉም አቋም ያዘ ማሸነፍ አለብን እናሸንፋለን አሸንፈን ደግሞ ፓርላማ ልንገባም ላንገባም እንችላለን የሚሉ መጡ ይሁን ተባለ ቀጠል ንበዛ እኛ ሚያዘ ዘጠኝ ቀን ስብሰባ ጠራን ማንም የማያውቀው ስብሰባ ብርሃኑና እኔ ብቻ ነበር የምናውቀው መስቀል አደባባይ ስብሰባ ስንጠራ አያውቁም ሰው በኋላ ላይ ነው ያወቀው ያን እለት ደግሞ የጉራጌ ውስጥ የጉራጌ ክልል ውስጥ ምርጫ የሚካሄድ ነበረ የያዕቆብ ወልደ ማርያም የሚመረጥበት እዛ እሱን ከጀኔራል ተስፋዬ ጋር ቅድም ያልኩት ጀኔራል ናቸው ከእሳቸው ጋር አብረን ሄደን እዛ ያሉትን ሰዎች አሳምነን ያዕቆብ እንዲመረጥ አረጋግጠን ነው መመለስ ያለብን ስንመለስ ዝናብ ይዘንባል ስብሰባው እዚህ ይካሄዳል መስቀል አደባባይ ኢህአዴግ ያመጣው ስብሰባ የኢህአዴግ የጠራው በ28 እዚ ተካሄደ እንዴት ሆኖ ይሆን ላለን ሞባይል ጠፋ አይሰራም ከዚያ ውጭ እንደምንም ተሟሙተን ከተማ ጋር ስንደርስ ደወልኩ የማንኛችንም ስልክ በኋላ ብርሃኑ ቤት ደረስን ብርሃኑ ቤት ልክ ስንደርስ ስንላት የብርሃኑ ባለቤት ተዝናንታችሁ ተቀመጡ ባካቸው አልሚም ጋር ስደውል አረ ዛሬ ቅስቀሳ የተካሄደው ለእናንተ ነው እነሱ አልሆንላቸው ምናምን አሉ እሻል እንግዲህ ስ እኛ ደግሞ ነገና ብለን እኔ በጠዋት ተነስቼ የአንድ ወዳጃችን ሰርግ ስለነበር አልሚ እኔን ድሮ ፓርጋ ይሄደች እኔ ጠዋት ስገባ የቀይ መስቀል በአል ነው በ29 የእነሱ ደግሞ ቶሎ አልቀው ይወጣሉ ግን ሰው ግጥም ብሏል እንድ ነው የእኛን ስብሰባ ሰርዘውብናል እንዴ ከዛ ቀሰ ያሉ ያሉ ባለስልጣኖች ወጡ አሁን ሰው መጣ ምልሽ መቼም በእውነት የኢትዮጵያ ህዝብ ያንን ያህል ትግል አድርጎ እንደዛ አይነት ስብሰባ አካሄደው አያቅም ለው ዮሴፍ ወንበሩ ላይ ተቀምጦ ወደ ግራ እ እየተቁነጠነጠ መለስ ዜናውም ይሄንን ጎርፍ ማን ሊያክደው ይችላል ብለው ነበርና እኔም ማታ እንደነሱ ወንበሩ ላይ ተቀምጫ ያን ካየው በኋላ የትላንትናውን ጎርፍ ይሄ ሱናሚ አሸንፎታል ብን ትንሽ እህ አተካሮ ውስጥ መግባት የጀመሩ ነ ጊዜ ነው ምርጫ በማሸነፋችን ታሰር እንደ እንትን ነው የተቀበል ነው እንደ በረከት አዎ ምክንያቱም ህዝቡ ለእኛ ያለውን ፍቅር አሳየን ከአቅማችን በላይ ነበር የሚመጣው ምግብ ፍሩት ምናምን ያልሽደ እንደ ግሮሰሪ የሆነ እና የኢትዮጵያ ህዝብ የአዲስ አበባ ነዋሪ ህዝብ ድጋፋቸውን ለእኛ ሳይት ይሆናል ልመሰገን ሊመሰገን ይገባዋል ህዝቡ ግን ያልተከናወነበት ምክንያት ደግሞ የራሱ ችግር ስላለው እንግዲህ የሆነ ሆኗል አሁን ደሞ የሚቀጥለው እናያለን ወደ ፖለቲካው መግባትህ የጥበብ ስራ ላይ ተጽዕኖ አላሳደረም የለም እኔ ሁለቱን ነገር ላያቼ ነው እኔ ሰውዬው አለሁ እዚ ይሄ ሰውዬ ደግሞ እዚጋ ጋ አለ የጥበብ ባለሙያ እዚ ደግሞ የራሱን የሆነ አመለካከት ይዘው አመለካከቱን ደግፎ የሚፈልገውን ስራ ለመስራት የሚፈልግ አካል እንደዚህ ተቆርሶ ያለው መድረክ ላይ ወጥቼ አልሰራም አላልኩም ነገር ግን በአብዛኛው ምን አግብቶ ብለው ነበረ እንዴት አያገባኝም? እዚህ ሀገር እየኖርኩ የዚህ መንግስት የሚከፍለውን ደሞዝ እየበላሁ እንዴት ነው ከፖለቲካ የለውበትን ብዬ ልናገር የምችለው አትሊስት የምጠላውን መንግስት በመደገፍ እንኳን መኖር አለብኝ በመደገፍ ነው በመደገፍ ደሞዝ እንዳገኝ ብሎ የሚደግፍ አለ ከስራ እንዳልወጣ ብሎ የሚደግፍ አለ እሱም ቢሆን መብቱ ነው ነገር ግን እኔን ምን አገባህ ማለት መብትም ስልጣን የለው ማንም እኔ ወደዚህ ፖለቲካ ውስጥ ገባ ሚስቴ ምንም አታቅም ካወቀችን በኋላ ለአንድ ቀን እንኳን ለምን ብላ ጠይቃኝ አታቅም አንድ ጊዜ በጣም ከበደኝ ቤተሰቤ ሲመላለስ ለካኔ ያደለውም የታሰርኩት የታሰሩት ቤተሰቦች ናቸው የሚል ውስጤ እንዲሁ ሲጭራኝ ነው ያደረው እና በማግስቱ እንዲሁ ንስ የመግባት ያህል አልሚ በጣም አዝናለሁ ችግር ውስጥ አስገባዊ ስለ ሁለተኛ እንደዚህ እንዳትለኝ ሁለተኛ ምን ሆነ ነው የምታዝ እኛ ኮተከብረን ያለ ነው አሁን ቤንዚን ማዳያ ብንሄድ የደበበ ሚስት ተብዬ ቤንዚን ወረፋ የሚለቀቅልኝ ምን ሆነ አንተ በጭ ረዝም ብለ ታስረቁጭ በለቀ እና በፍጹም ይሄንን ማለት የለበ ሁለትኛ እንዳልሰባለች ከዛ በኋላ ተፈታን ተፈተን ቤታችን ስንመጣ እዛ የተግባባ ነው ቃል አለ ለምን አልጠየቃቸውም ብለን ማንንም እንዳናኮርፍ ተማምለን ነው የወጣ ነው አልሚም ያለችኛንኑ ነው ማንም ይሁን ማን መብቱ ነው አንተን ለመደገፍ አንተ ለመቀው መቶ ግን ከጠየቀ ማንንም ፊት እንዳትነሳ እያለቃይን ተቀብዬ መቀጠል ኖርኩ ጋሽ ደበበ ጊዜህን ሰውተህ ይህን የመሰለ ጣፋጭ ቃለ ምልልስ እንድናደርግ ስለፈቀድክልኝ እጅግ በጣም አመሰግናለሁ አረግንም በእውነት ብዙ ሰዎች አንስተው ጠይቁኝ ያልፈለጉትን ነገሮች ከውስጥ እንዲወጡና እንድናገራቸው ተመልካችም የጎደለውን ነገር እንዲሞላ እድል ስለፈጠራቸውልኝ እግዚአብሔር ይስጥልኝ አመሰግናሉ ሁላችንም አመሰግናሉሜናጤስጥ አሜን